ፕሬዚደንት ዶክተር ሙላቱ ተሾመ በኢትዮጵያ የሳውዲ አረቢያ አምባሳደር አብደላ ሀላርጃኒን በጽህፈት ቤታቸው ተቀብለው አነጋግረዋል ፕሬዚደንት ዶክተር ሙላቱ ለአምባሳደሩ ኢትዮጵያውያኑ ወደ ሀገራቸው እንዲመለሱ የኢትዮጵያ መንግስት በትኩረት እየሰራ መሆኑን ገልጸውላቸዋል በሳውዲ አረቢያ የሚኖሩ በርካታ በህገወጥ መንገድ የሚኖሩ በርካታ ኢትዮጵያን በመኖራቸው መጠን እነዚህ ኢትዮጵያን ወደ ሀገራቸው ለመመለስ በመንግስት በኩል እየተደረጉ ያሉ ጥረቶችን ፕሬዚዳንቱ ለአምባሳደሩ አብራር በብሔራዊ ደረጃ የተዋቀረ ታስክ ፎርስ ፋሲሊቴት እያደረገ እንዳለ ከዛ በተጨማሪ ደግሞ በሳውዲ አረቢያም ራሱ የተለያዩ ቢሮዎችን በማስፋት ለዜጎች ፈጣን የሆነ አገልግሎት እየተሰጠ በህገ ወጥ መንገድ የሚኖሩ ዜጎች ወደ ሀገራቸው የሚመጡበት ሁኔታ ለማመቻቸት ጥረት እየተደረገ እንደሆነ ገልጸውላቸዋል አውሮፓዝ የኢትዮጵያንስ የመኖሪያ ፍቃድ ሳይኖራቸው በሳውዲ ያሉ ኢትዮጵያውያን ወንድሞቻችን ወደ ሀገራቸው የሚመለሱበትን ሁኔታ ጨምሮ በተለያዩ ጉዳዮች ላይ ተወያይተናል ከቀናት በፊት በሪያድ የውጭ ጉዳይ ሚኒስቴርና የሰራተኛና ማህበራዊ ጉዳይ ሚኒስቴር በቀጣይ በሀገሪቱ መካከል ስለሚኖር የስራ ሁኔታና ህጋዊ ፍቃድ የሌላቸው ዜጎች ወደ ሀገራቸው በቀነ ገደቡ መሰረት በሚመለሱበት ሁኔታ ላይ ተወያይተው ስምምነት ላይ በደረሱበት ጉዳይ ላይም ተወያይተናል አምባሳደር አብደላሃል አርጃኒ ህጋዊ የመኖሪያ ፍቃድ የሌላቸው ኢትዮጵያውያኑ ወደ ሀገራቸው ያለምንም ችግር እንዲመለሱ የሳውዲ አረቢያ መንግስት የድርሻውን እየተወጣ እንደሚገኝ ተናግረዋል አሁን የሳውዲ መንግስትና በሳውዲ የሚገኘው የኢትዮጵያ ኤምባሲ በተሰጠው የጊዜ ገደብ ህጋዊ ፍቃድ የሌላቸው ዜጎች ወደ ሀገራቸው እንዲመለሱ በትብብር እየሰራ ነው በሳውዲ አረቢያ ህጋዊ ፍቃድ ሳይኖራቸው የሚኖሩ ኢትዮጵያውያንም በተሰጠው የጊዜ ገደብ ተጠቅመው ወደ ሀገራቸው እንዲመለሱ ጥሪ ቀርቧል